ወክቱ እርስ በርስ የምንጋጭበት ሳይሆን የሀገር ሉዓላዊነትን ለማስከበር ባንድነት የምንቆምበት መሆኑን የአማራ ብልጽግና ፓርቲ ጽፈት ቤት ገለጸ። በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች ተፈጥሮ የነበረው የሰላም እጦትም ወደ ቀደመ ሰላሙ ለመመለስ ከኬሚሴ እስከ ሸዋሮቢት የዘለቀ የርቅ መርሃ ግብርም ተካሂዷል። ከገንዘብ ታደሰም ተጨማሪን ከታተለ። በፌዴሪ ሰላም ሚኒስቴር የመከላከያ ሚኒስቴርና የወሎ ዩኒቨርሲቲ አስተባባሪነት ከኬሚሴ እስከ ሸዋሮቢት የርቅ ሰላም መረክ በሸዋሮቢት ከተማ ተካሂዷል። በመረኩ ላይም የሸዋሮቢት ከንቲባ ወይዘሮ ሉባባ መኮንን አካባቢው በተሻለ ሰላም ላይ እንደሚገኝ ገልጿል። በእርቅ ስርዓቱ ላይ የተገኙ የሁለቱም ዞን የህብረተሰብ ክፍሎች ለዘመናት የቆየ አብሮነታችንን ለማደፍረስ የሚሞክሩ ኃይሎችን በጋራ እንታገላለን፣ የነበረንን የአብሮነት ታሪካችንን ልናስቀጥል ይገባል ብለዋል። ከዚህ سنመለስ ሁላችንም በየርንበት ቦታ ሰላማችንን እንድናስቀጥል የሰላም አምባሳደር እንድንሆን ነገም አብረን በአንድነት አማራ ኦሮሞ ሳንል አብረን በፍቅር በአንድ ገበታ እንድንበላ እንድናስቀጥል ታሪካችን በሚል አደራ ሰጣለሁ። ኢትዮጵያ አንጀት ነው። ለኢትዮጵያ ያልታረቅ ለኢትዮጵያ ያልወደድ እኛ ወርቀን ብንሳሳም ብንታረቅ ምንድነው? በጣም ነው ማመሰግነው። ታደስቻለሁ። ቀጠናው አሁን ያለውን ሰላም እንዲያገኝ አስተዋጽኦ ላደረጉ የኮማንድ ፖስቱ አስተባባሪዎች፣ የጸጥታ ኃይሎችና ማህበረሰቡን የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ አመስግነዋል። ቀጣይ ያለው ሰላም በተግባር እንዲረጋገጥም ሊሰራ ይገባል ብለዋል። በመካከላችን ያሉ ሾኮችን በማረም ሰላማችን ተጠናክሮ እንዲቀጥል በአገራችን ላይ የተንጃበበውን ጉዳይ በጋራ ቆመን እንድንመክት ሁላችንም ካንጀትና ከልብ ሆድ ለሆድ ተገናኝተን በንግግር ሳይሆን በተግባር የተሰጠውን ተልእኮ መፈጸም ይኖርብናል። ኢትዮጵያዊነትን ከፍ በማድረግ የአካባቢው ሰላም ተረጋግጦ ማህበረሰቡ ወደ ልማት እንዲመለስ ሁሉም የበኩሉን ሊወጣ ይገባል ያሉን የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አቶ አህመድ ዳሰን ናቸው። አብሮነታችን ከነበረውም በላይ ያደገ፣ ኢትዮጵያን የሚያሻግር፣ አካባቢያችንን ሰላም የሚያረጋግጥ ብቻ ሳይሆን ለሰላም ሁሉም ዘብ የሚቆምበትን ኃላፊነታችን እንድንወጣ በኦሮሞ ብሔረሰብ አስተዳደር ስም በታላቅ አክብሮት ጠይቃችኋለሁ። የአማራ ክልል ብልጽግና ፓርቲ የህዝብ አደረጃጀት ዘርፍ ኃላፊ አቶ ደሳለኝ በላይም ወቅቱ በጋራ የምንቆምበት ከልዩነታችን ይልቅ አንድነታችንን የምናጠናክርበት ነው ብለዋል። አሁን ኦሮሞ፣ አማራ፣ አፋር፣ ሶማሌ፣ ደቡብ፣ ቤንሻንጉል የምንልበት ዘመን አይደለም። አሁን ሁላችንም አንድ ሆነን የመጣብንን ጥላት የምንዋጋበት ዘመን ነው። አሁን አንድ ሆነን የድህነታችን መሰረት የሚናድበትን የህዳሴውን ግድብ የምናጠናቀቅበት ዘመን ነው። አሁን ያለውን አንጻራዊ ሰላም በቀጠናው ለማምጣት ከፍተኛ ችግሮች እንደነበሩባቸው የገለጹት የኮማንድ ፖስቱ አስተባባሪ ሌተናል ጀነራል ደስታ ብቼ የሁለቱም ዞንና ወረዳ አመራሮች ዘላቂ ሰላም ለማምጣት ኃላፊነት እንዳለባቸው ጠቁመዋል። የሁለቱ ዞን አመራር በጥብቅ ይህን ችግር ለማስወገድ ሌት ተቀን እንዲሰራ፣ ይቅርታ እንዲጠይቅ፣ እናንተን ደግሞ እንዲክስ ጭምር ጥሪያችንን እናስተላልፋለን። በእለቱም በቀጠናው ሰላም እንዲመጣ አስተዋጽኦ ለነበራቸው የጸጥታ ኃይሎች፣ የሃይማኖት አባቶችና የሀገር ሽማግሌዎች እውቅና ተሰጥቷል።